ዛሬ እንግዲህ ቮይሶችን እንዴት እንደምንቀየር የቪዲዮአችንን ቮይስ ድምጽ እንዴት አድርገን እንደምንቀይር በካፕከት ምንም አይነት ሶፍትዌር ሳንጠቀም እንዴት እንደሆነ በቀላሉ አሳያችኋለሁ ማለት ነው። ካፕከት ላይ እንሄዳለን በስልካችን ብቻ ምንም አይነት ሶፍትዌር ሳንጠቀም እንዴት አድርገን በስልካችን ብቻ የምንፈልገውን ድምጽ መርጠን መቀየር እንችላለን ማለት ነው። ድምጻችን ምናልባት ላንወደው እንችላለን፣ ምናልባት ድምጻችን የወንድ ሴት ልናደርግ እንችላለን። ዋቴቨር ብቻ የምንፈልገው ማድረግ እንችላለን በካፕከት ማለት ነው። ወደ ካፕከት እንሂድ። በመጀመሪያ ግን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡ ነው። ነባር ቤተሰቦች ቪዲዮ ላይክ አድርጉልኝ። ሌላ ሰው ይጠቅማል ብላችሁ ካሰባችሁ ፕሊዝ ሼር አድርጉልኝ። ሌላ ደግሞ የሚሰሩ ትምህርታዊ ቪዲዮዎችን እንደዚህ ሳይድ ኢንካሞች እና የተለያዩ ምርጥ ቪዲዮዎችን ስለምሰራ እዚህ ላይ አብረን የምናድግበትን የምንቀየርበትን ሳይድ ኢንካም የምናገኝበትን የደውል ምልክቷን ካበራችኋት ቪዲዮ ስጭን ወደ እናንተ ይደርሳችኋል ማለት ነው። ኖቲፊኬሽን ወደ እናንተ ይመጣል ማለት ነው። አብራችሁኝ ስላላችሁ አመሰግናለሁ። ወደ ቪዲዮአችን እንሂድ ማለት ነው። እሺ በስልካችን ነው ማሳያችሁ። በመጀመሪያ ወደ ስልካችን እንሄዳለን። ከዛ ካፕከት አፕሊኬሽን እናወርዳለን። ካፕከት ይሄን ይመስላል። አንድ ጊዜ እንጫነውና እንከፍተዋለን። በመቀጠል እንደዚህ ኒው ፕሮጀክት ያመጣልናል። ኢንተርፌሱ እንደዚህ ነው። ኒው ፕሮጀክት የሚለውን አንድ ጊዜ ክሊክ እናደርጋለን። ከዛ ቪዲዮአችን ሰሌክት እናደርጋለን። ድምጹን መቀየር የፈለግነው ቪዲዮ የትኛው ነው እሱን መርጠን ቪዲዮ መርጫለሁኝ። አንድ ጊዜ እስኪ እንስማው ቮይሱን። ይሄ የኔ ቮይስ ነው። ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። እሺ የኔ ቮይስ ነው። ይሄ እንግዲህ ቮይስን መቀየር ነው የፈለኩት። ዛሬ ስለ ቮይስ መቀየር ነው። ስለዚህ እዚህ ጋር ወርታችሁ ወርደን ኤዲት የሚለውን እንጫነዋለን። ኤዲት የሚለውን ተጭነን ወርታች ወደ ጎን ስክሮል ስናደርገው ኤክስትራክት አውዲዮ የሚላለ እሱን አንዴ ክሊክ እናደርገዋለን። አያችሁ ኤክስትራክት አውዲዮ ስንለው ከታች አውዲዮን እንዴት ለይቶ እንደሚያመጣልን መጀመሪያ አልነበረውም። አሁን እንደዚህ ኤክስትራክት አድርጎ አምጥቶልኛል። በመቀጠል ምንድነው የምናደርገው? አውዲዮን እንጫነዋለን። ከተጫነው በኋላ ሴሌክት ካደረግነው በኋላ ቮይስ ቼንጅ የሚላለ ቮይስ ቼንጅ የሚለውን እንጫነዋለን ማለት ነው። ቮይስ ቼንጅን ከተጫነው በኋላ እዚህ ጋር በጣም ብዙ ቮይስ ፊልተሮች አሉ። ቮይስ ቼንጅ አለ፣ የምንፈልገውን ፕሮዎች አሉ፣ ኖርማልም አለ። እስኪ ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። እስኪ ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው ይሄንን ያደርገልን። እስኪ ሌላ ደግሞ እንምረጥ። ፕሮም ቢሆን ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው ሌላ ደግሞ ይሄንን ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው አያችሁ ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው ስታኪንግ ፊልተር። ሌላ ደግሞ ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው እስኪ ዲፕን ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። እዚህ ጋር ማስተካከል እንችላለን። ለዚህ መጨመር እንችላለን። ፔጁን፣ ድምጹን፣ ሁሉ ነገር አድጀስትመንት አለው። እሱን ማስተካከል እንችላለን። ካፕከት ተጠቃሚዎች ከሆነን ማወቅ ያለብን በቃ ይሄ ነው እንግዲህ የምንፈልገውን ድምጻችንን መቀየር እንችላለን ማለት ነው። እዚህ ጋር ደግሞ ቮይስ ካራክተር የሚል አለ። ያው ትንሽ ጊዜ እንትን ይላል። ስፒች ቱ ሶንግም መቀየር ይቻላል። እስኪ እንስማ ዛሬው ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው ስታኪንግ ፊልተር። እንግዲህ እንደምታዩት የወንድ ድምጽ ነው ያደረገልኝ። የወንድ ድምጽ ነው ያደረኩት። እንደዚህ አድርገን የፈለግነውን ቮይሳችንን መቀየር እንችላለን በካፕከት ምንም አይነት ሶፍትዌር ሳንጠቀም ማለት ነው። ደግመን እንስማው። ካፕከት ተጠቃሚዎች ከሆነን ማወቅ ያለብን 3 ፊውቸሮች። አንደኛው በቃ ይሄን ይመስላል ማለት ነው ወዳጆቼ። በመጨረሻ እንግዲህ ማድረግ ያለብን ያው ራሱ ከቪዲዮአችን እኩል ስለሚያደርግልን ሴቭ ነው የምናደርገው።
ይሄንን ሴቭ ያደርግልናል ማለት ነው። ደን አለቀ። ሴቭ ነው የምናደርገው። እሺ ይሄን ይመስላል እንግዲህ ከወደዳችሁት ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ሰላም ሁሉ መኝላችኋለሁ። ኖቲፊኬሽን ደግሞ ደውሉን ከተጫናችሁ ሁሌ የምሰራቸው ቪዲዮዎች ወደ እናንተ ይደርሳል ማለት ነው። ባይ ባይ። መልካም ጊዜ እንላችሁ።